አብዛኞቻችን ዩቲዩብ ቻናል ከፍተን ከ5 ወይስ ከ10 ሰብስክራይበር ወይም ቪው ብቻ የምናገኝ ሲሆን እሱም ቤተሰብ ወይም ጓደኛ ለምን ይመስላችኋል? ከስር ከመሰረቱ ቻናል ክሬት አደረጋችን ይሆን? ሰላም ውድ የዩቲዩብ ተከታታዮች ሙሴ ነኝ። በዛሬ ቪዲዮ ማሳያችሁ ለወደፊት የዩቲዩብ እድገታችንን በማይዝ መልኩ እንዴት አንድ ባንድ የዩቲዩብ ቻናል ክሬት እንደምናደርግ ነው ማሳያችሁ ማለት ነው። ከዛ በፊት ግን ይህን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። እዚህ ጋር ሳይን ኢን እንላለን። ከቻላችሁ ግን አዲስ የጉግል አካውንት ክፍት የተመረጠ ነው፣ ግን እኔ በበፊቱ ነው ሳይን ኢን የምለው። ያው እዚህ ጋር እንደምታዩት ቬሪፋይ አድርግ እያለኝ ነው። ይሄው ሎጊን ብሎልኛል። ፕሮፋይሏን እንነካውና ሴቲንግ ሚል ውስጥ እንገባለን። ከዛ አድ ኦር ማኔጅ ዩር ቻናልስ የሚለውን እንነካዋለን። ይሄው እዚህ ጋር እንደምታዩት በአንድ ጉግል አካውንት 3 አይነት ዩቲዩብ ቻናል ተከፍቷል። create ቻናል እንለዋለን። ይሄው እዚህ ጋር አምጥቶልኛል create your ቻናል ኔም። እኔ ለቪዲዮ ስለሆነ ቱቶሪያል ልበለው። እዚህ ጋር ቬሪፋይ ዩር አካውንት ይላል። ስልክ ቁጥራችሁን ታስገቡና ቬሪፋይ እናደርጋለን። ቻናሉ ክሬት ተደርጓል፣ ግን ብዙ ያላለቁ ነገሮች አሉ። እዚህ ቻናል ዳታ ናት ኤግዚስት ይላል። ዌልካም ቱ ዩቲዩብ ስቱዲዮ እያለ ነው። ታች ሴቲንግ የሚለው ጋር እንገባለን። ካንትሪ ኬንያ ያለው ነው። እዚህ ጋር ኪወርዳችንን እናስቀምጣለን። ከዛ አድቫንስ ሴቲንግ do you want to set your channel as made for kids ይላል። yes, set this channel made for kids, always upload content that is made for children። እዚህ ጋር የሚላችሁ ይህ ቻናል ለህፃናት ነው ወይም ለልጆች ነው የተሰራው ወይ ነው የሚለው። እኛ ግን የምንለው I want to review this setting for every video እንላለን። ወደ ዋናው ስንመጣ እዚህ ጋር የሚላችሁ ፎን ነምበራችሁ ቬሪፋይ አድርጉ ነው የሚለው። ስለዚህ ፎን ነምበራችሁ ቬሪፋይ እናደርጋለን። እዚህ ጋር ፎን ነምበር ቬሪፋይድ ይለናል። አፕሎድ ባይ ዲፎልት ማለት ሁሌ ማንኛውም ቪዲዮ አፕሎድ ስታደርጉ ዲስክሪፕሽናችሁ ሁሌ እሱ ያኛ ቪዲዮ ላይ እንዲመጣ ያደርግላችኋል። ታይትላችሁም ሁሌ አንድ አይነት ከሆነ እዛ ጋር ያመጣላችኋል ማለት ነው።
ዋናው ነገር ታግ ነው ስለዚህ ታግ እናደርጋለን ሴቭ እንለዋለን ከስተማይዜሽን ሚለው እንገባለን ቤዚክ ኢንፎ እዚህ ጋር ኖርማል ዩቲዩብ ስም ያለ ከስር ደግሞ ሃንድል ስም ያለ ቱቶሪያል zx ምናምን ሚለው እሱን ደግሞ እንቀይረዋለን እዚህ ጋር ዋናው ነገር የፈለግነው ሊንክ ማስቀመጥ እንችላለን የኢንስታግራም የቲክቶክ ወይ የፌስቡክ ሊንክ ማስቀመጥ እንችላለን እዚህ ጋር ጨርሰናል ፐብሊሽ እንለዋለን እንግዲህ ዩቲዩብ የዛሬ ቪዲዮ ይመስል ነበር በሌላ ቪዲዮ እስከምንገናኝ ሰላም